ሰላም፣ እንዴት ናችሁ ተማሪዎች? በዛሬ ትምህርታችን ወተር ፖሊዩሽን እናያለን። ወተር ፖሊዩሽን ወይም የውሃ ብክለት። ውሃ በተለያየ መንገድ ሊበከል ይችላል። ከቤት በሚጣሉ ቆሻሻዎች፣ ከፋብሪካ በሚወጡ ፈሳሽ ነገሮች እና በሌሎች መንገዶች ውሃ ሊበከል ይችላል። ስለዚህ ውሃ ተበከለ ማለት የውሃ ጥራት ቀነሰ ማለት ነው። Water pollution is the decrease in the quality of water caused by the discharge of solid or liquid waste into it. ስለዚህ የውሃ ብክለት የምንለው ወይም ውሃ ይበከላል የምንለው ጠጣርና ፈሳሽ ቆሻሻዎች ውሃ ውስጥ ሲጣሉ የውሃን ጥራት ይቀንሳል። የውሃ ብክለት ማለት ውሃ ውስጥ በሚጣሉ ጠጣርና ፈሳሽ ቆሻሻ ምክንያት የውሃ ጥራት መቀነስን ወተር ፖሊዩሽን ወይም የውሃ ብክለት እንላለን። ውሃ በተለያየ መንገድ ሊበከል ይችላል። ለምሳሌ ከፋብሪካ በሚወጡ ቆሻሻዎች፣ ኢንዱስትሪያል ዌስት ወይም ከኢንዱስትሪ የሚለቀቁ ቆሻሻዎች ለምሳሌ በፈሳሽ መልክ ወደ ወራጅ ወንዝ ሲገቡ በውስጣቸው እነዚህ ከፋብሪካ የሚወጡ ፈሳሾች የተለያዩ ኬሚካሎችን፣ ጎጂ የሆኑ ኬሚካሎችን በውስጣቸው ይይዛሉ። እነዚህ ጎጂ ኬሚካሎችን የሰው ልጅ ከዚህ ከውሃ ጋር አብሮ ሲጠጣ ወይም እንስሳትም ሊሆን ይችላል ይህንን የተበከለ ውሃ ሲጠጣ የተለያየ ጤና እክል ወይ ጤና ያውካል ማለት ነው። ስለዚህ አንዱ ከፋብሪካ የሚወጡ ቆሻሻዎች አንዱ የውሃ በካዮች ነው ወይም ወተር ኮንታሚናንት ወይም ወተር ፖሊዩታንት ናቸው ማለት ነው። ውሃን በቀላሉ መበከል ከሚችሉ ነገሮች አንዱ ከፋብሪካ የሚለቀቅ ፈሳሾች ናቸው። ሌሎች ወተር ፖሊዩታንቶቹ አግሪካልቸራል ዌስት ናቸው። ለምሳሌ አረምን ለማጥፋት ፀረ አረሞች ይረጫሉ ወይም ሄርቢሳይድ እንላቸው አረምን ለማጥፋት ሰብል ማሳ ላይ ይረጫሉ። እነዚህ ኬሚካሎችን እጽዋቱ ሙሉ በሙሉ አብዞርብ ካላደረገ የተቀሩት ኬሚካሎች በጎርፍ አማካኝነት ታጥቦ ወንዝ ውስጥ ይወርዳሉ። ይሄ ኬሚካል ወይም ሙሉ በሙሉ ፕላንቱ አብዞርብ ሳያደርግ ያስቀረው ሄርብሳይድስ በቀላሉ ወራጅ ወንዝ ውስጥ በጎርፍ አማካኝነት ስለሚገቡ ውሃን ይበክላሉ ማለት ነው። ሌሎቹ ወተር ፖሊዩታንቶቹ እጣቢዎች ናቸው። ልብስ ሲታጠብ ልብስ ከታጠበ በኋላ ለምሳሌ ይሄንን ውሃ ውስጥ ወንዝ ውስጥ ቢደፋ ለምሳሌ ልብስ የሚታጠብበት ሳሙናዎች፣ ዲተርጀንቶች በውስጣቸው የተለያዩ ኬሚካሎች ይኖሯቸዋል። እነዚህ ኬሚካሎችን የያዙትን ሲዌጅ ወይም እጣቢዎችን ውሃ ውስጥ ስንደፋቸው የውሃን ብክለትን ያስከትላሉ ማለት ነው። ለምሳሌ ሶሊድ ዌስት የሚባሉት እነዚህ ናቸው። ሃይላንድ፣ ሌላ የተለያዩ ሶሊድ ጠጣር የሆኑ ነገሮች ፌስታልም ሊሆን ይችላል። እነዚህ ወንዝ ውስጥ ሲጣሉ ውሃን ይበክሉታል ማለት ነው። ስለዚህ እነዚህና ሌሎቹ ወተር ፖሊዩታንትስ ለሰውና ለእንስሳት ህይወት ትልቅ አደጋ ያስከትላሉ ማለት ነው። ስለዚህ በተቻለን መጠን እነዚህ ውሃን የሚበክሉትን ነገሮች በአግባቡ ለብቻ ማስቀመጥ ይኖርብናል ወይም ወንዝ ውስጥ መጨመር የለብንም ማለት ነው። ያቱም እነዚህን ይሄ የተበከለውን ውሃ ስንጠጣ የተለያየ ጤና እክል ስለሚያስከትል እነዚህን በአግባቡ ለብቻ ዲስፖዝ ማድረግ ይኖርብናል።